በቃ እሱ አንቺን አልፈለገሽም ማለት ግን የፍቅር ህይወትሽ ተበላሸ ማለት አይደለም ከቅድ በላይ ግን ታመርቺ ነው እሺ ልታመርቺ ነው አንዴ በዚህ ነው ሄሎ እንዴት ነሽ ሰላም ነው ማን ነው ስምሽ እማ ቤት ሬዲዮ አጥፊ ከጀርባሽ እድሜሽ ሀያ ሁለት እሺ ንገሪን እስኪ ንገሪን ያመጣሽን ነገር ያመጣኝ ነገር በጣም መረቀባቸዋል ምን ይላል የዛሬ ከባድ ፍቅር ውስጥ ነኝ ከባድ ፍቅር ውስጥ ነሽ እሺ እና ከዚህ በፊት ትዳር ነበረኝ እሺ እና እዛ ትዳር ልጅም ነበረኝ እና ቤተሰብ ሜዳረኝ እኔ ፍቅር ምናምን አላውቅም ነበር እና አብረን የሜራን አፍሩን እንጂ ያየሁት እንዴት እንዳያመጣ እንዴት እንደመጣ ያወቁት ነገር የለም ምን እንደምሉ እና ምንም ብፋታም እሱ ያው ሌላ በሎብለት የመጣ ሆነ ቆይ መቤት ማልሰማንማ ትዳር ነበረሽ ከዛ ትዳር ነበረሽ ልጅም ወልሻል ከዛ ተፋታሽ መሰለኝ አይደለም ያልሽው ከዛ ምን ሆነ አሁን ላይ ግን በቃ ትክክለኛ ፍቅር ሲይዘኝ ማለት ነው አሁን ደግሞ ፍቅር ያዘሽ ከሌላ ሰው ጋር አሁንም በትዳር ውስጥ ነሽ ግን አይደለም ተፋታሽ ኮሱማ እሺ ከዛ አሁን ፍቅር ውስጥ ነሽ ከዛ ምን ሆነ ታ ሊቀበለኝ አይቻለም ልጅ አልወደደሽም አዎ ይመስለኛል እንግዲህ እንዴት አወቅሽ እኔ እንጃ ሁሌ ትሄድበትም ብነግረውም እሺ እንጂ አሀ ነገርሽው እንደምትወጂው አዎ በቃ እንደምንም ብዬ ነገርኩ እሺ ብቻ ነው ያደግ ስለሆነ እድገትም እድገቴ ምናም እንደሳደግ ስለሆነ እንደምን ስለሆነ እንዴት አይነት ነው እድገትሽ ያው ወንድ እድገት ነው እድገቴ ማለት ነው ወንድ ልጅ የሚያሳድግ አባቴ ነው ያሳደገኝ እሺ ስለዚህ እና ምን ልለውጣለሁ ያው ሴቶችን ለማማከር ደግሞ ብዙ ሴቶችን አልቀርባቸውም አኮ ለምንድን ነው ማማከር ያስፈልገሽ አሁን ሴቶቹን በቃ ብቻዬን ስለተጨነቅ እኮ ነው ይህን ነገር እንዴት ላድርገው ብሶ ለማናገርም ለመታደርም ቢሄድም አልቻልኩም ምን ላድርግ እሺ እሱ ግን ያዋራሻል ለዚህ ትገናኛላችሁ ምንድነው ቅርበታችሁ ምን አይነት ቅርበት ነው ያላችሁ በቃ እሺ መጀመሪያ እሺ ብሎ ይምናምን በቃ ተቀራርበን አብረንም ብዙ ነገር ተሰማን አሃ አብራችሁ ግን የፍቅር ግን ጀምራችሁ ነበር አዎ ምን ያክል ድረስ ሄደ ሶስት ወር እሺ ከዛ በምን ተለያያችሁ አልተለያየንም በቃ የእሱ ሁኔታ በቃ አሳስባ እኔ አለመጨነቅ ለእኔ ብሎ መኖር እንጂ ምን ብሎ አንቺን ያው እኔ እንዳልጎዳ ዝም ብሎ መኖር እንጂ ፍቅር አለበት አይመስለኝም ከዛ በኋላ ራቀሽ ታዲያ አሁን አዎ በቃ የለመደ ሆኖ ደስተኛ አይደለም ስለዚህ አንቺ አሁን የፈለግሽው መታከም የፈለግሽው እንዴት አድርጌ ልተወው ነው አንዴ አዎ መተው ከብዶኛል ነው አዎ እንጂ በቃ ተስፋ የለውም የመመለስ ማለት ነው በቃ አየው ያው ነው የምንለወቅ ነገር የለም እንብላን ተፍታ ነው ሌላ ስራም ኖርም ባልኖርም መጨነቅ ነው መብላት መጠጣት ደግሞ ሌላ ሰው ጋር መብላት ትችያለሽ መጠጣት ትችያለሽ አዎ ስለዚህ መጀመሪያ መቤት ማሰብ ያለብሽ በቃ እሱ አንቺን አልፈለገሽም ማለት ግን የፍቅር ህይወትሽ ተበላሸ ማለት አይደለም በቃ ሰዎች የማይወዱን ሰዎች እንወድ እንችላለን ከዛ በኋላ ግን ቀስ ቀስ ያረግን ራሳችንን አይምሯችንን እየሸወድን ቢሆን ማለት ነው አሁን አንቺ ስለሱ ማሰብ እንድታስብ የሚያረጉሽ ነገሮች መቀነስ እሱ እንዳልፈለገሽ ማወቅ እሱ በራሱ አንደኛው እንድትርቂ ያደርግሻል አይደል ሄደሽ በግዴታ ከሱ ጋር አትሆኝም
አዎ ስለዚህ እሱን በደንብ አድርገሽ ታውቂና እሱ ጋር ላለመደወል መሞከር ትደውልታለሽ አሁን አሁን እኔ ደውላለሁ አልደውልም ብዬ በቃ ስለሆነም ምን እንደሆነ ያስደውለኛል እኮ ራስሽን አሁን በደንብ ማዘጋጀት መቻል አለብሽ ማለት ነው በቃ ውስጥሽን በደንብ የሚልሽን ነገር ለማድረግ እርግጥ ነው ይከብዳል ግን በቃ ግዴታ ብለሽ ካልፈለገ አዎ ምንም የሙጥኝ ማለት ምንም ትርጉም የለውም በፍቅር ግንኙነት አይሰራ አይመጣም አይሆንም ስለዚህ አንደኛ እሱ ጋር መደወልሽን ማቆም በየቀኑ አትገናኙም ማለት አልገናኝም እሱም አንድ ነገር ነው ስራዬም መንገድ ዳር ነው ቁጭ ብዬ ነው እ ስራዬም መንገድ ዳር ነው ቁጭ ብዬ ነው ምንድን ነው የምትሰሪው ሬስቶራንት አዎ ስለዚህ በቃ ቢዚ ትሆኛለሽ ማለት ነው እኮ አሁን ቢያንስ ያው ስራ ነው እንጂ ሌላ ጊዜ ቢሆንማ ዲጂ ነራው ላይ ግን ስራ የለም በበሽታው ተነሳ ነው። አዎ። አዎ ስለዚህ መጠን ግን ከዛ ስሜት ራስሽን ማውጣት እንደምንም እያረግሽ። አዎ በቃ አታስቀጭ ራስሽ ላይ ትኩረት አድርጊ። መማርም ካለብሽ ተማሪ ማንበብም ማጥናትም ካለብሽ ለቀጣይ ህይወትሽ በሱ በሱ ራስሽን በስራ ለመጠመዳለም ሞከሪ። አዎ አላህ ክሊኒኩስ ሽሚያ ነው ሁሌ ምን ትያቂያለሁ መመሪያችን እኮ ነው የክሊኒኩ መመሪያ ነው አንተማ በዋሊት ሳይዝ ሁሉ በተለያየ ሳይዝ አለ ገለጥ አርጌ ገጽ 69 አዎ እንደዛ ነው 3ኛው መስመር ላይ እሺ ሄሎ ሄሎ እንዴት ነህ ሰላም ነው ሰላም እንዴት ናችሁ አለን ማን ነው ስምህ አለን ሮቤል እባላለሁ ሮቤል እድሜ ስንት ነው እንዴ ነው ሰው 23 እንዲነከተም ነው ሲታመም ያልመሰለ እሺ እንዴት ነው ያመጣህ ሮቤል ኦኬ እሺ የዩኒቨርሲቲ ተማሪ ነኝ የመቀሌ ዩኒቨርሲቲ ኦኬ እና ከልጅቷ ጋር የተገናኘንበት ጉዳይ እኔ በቤተሰብ ሳድግ ያው የቤተ ክርስቲያን ሰው ነኝ ምናምን የምን ሰው ነህ የቤተ ክርስቲያን ሰው ነኝ አዎ እና ከጧት ጧት ማለት ለሊት ለሊት 9:00 ሰዓት ለማስቀደስ ከጓደኞቼ ጋር ወደ ቤተክርስቲያን ያለነ ፊልፍ ከገዳችን ፊልፍ ቤተክርስቲያን አለ ሁሌ ሁሌ ሳይሆን ያው ቀዳሜ እሁድ አሃ ሁሌ ቀዳሜ ነው ሁሉ ተሳለ ይላል እሺ አዎ ዲዳ እሺ እሺ እና ልጅቷም እኛ ግቢ ናት ያለች አዎ እሷ ደግሞ ከኔ በተጣራን ይወክላልሽ ይችላል ማለት ጽፈራ ቤት ምናምንም ትያርጂናትና የተገናኘነው ነው ለዘይ ሳለ ተገናኛችሁ አንተ ወደ ቤተክርስቲያን እሷ ከጨፈረሷታ ብዙ ጊዜ ከጓደኞቹ ጋር ስትመለስ ቀዳሚው ሁድ ብራምን ተገናኛለች እሺ እና በዛ ሁኔታ ተቀራረብን ምናም ብቻ በሰላምታ ምናምን ከዛ በቃ ግንኙነታችን ያው ላውንጅ ውስጥ እንገናኛለን ምናምን ከዛ እየተቀራረብን መጣን እሺ ከዛ ግን በቃ ስለስቷ የሆነ ፊሊንግ ነገር አደረብ ከጊዜ ብዛት ማለት ነው። ከዛ ውስጥ ያለችበት ባክግራውንድ አለ እኔ ደግሞ ያደኩት እንዳልኳችሁ በጣም ኮንዘርቫቲቭ የነገሰው ጋር ነው ያደኩት ማለት አክራሪዎች ናቸው ከደስትም ጀምሮ እሺ እና ብዙ ነገሮች ደግሞ ያለው ለምሳሌ አንድ ጊዜ የሆነ በቃ ከሹገር ዳዲ ሁን አላቀም ምን እንደሆነ ብቻ የተለያየ መኪኖች እየመጡ ሸኝዋታል ግቢ ድረስ ምናምን እና እንዴት እንደማረጋ አላውቅም ማለት ብቻ ስናወራ ራሱ የሆነ አንድ ፔጅ ላይ አይደለም የምናወራው ይገባችኋል አዎ ልዩነቱ አለ ይኖራል አዎ እና እኔ ደግሞ ከቀን ወደ ቀን በቃ ለምሳሌ ነገር ትንሽ እየጨመረ እየመጣማ እንዴት ወደርካት ታዲያ ማለት ይሆን የምታወሩት ነገር የተለያየ ከሆነ ይሆን ያላችሁበት ዓለም የተለያየ ከሆነ ምንዋን ይሳበህ ታዲያ እኔ ራስ ፈላቅም ብቻ እኔ መጀመሪያ ሁላ እንደ ወዳታለሁ ብያት ባላቀም ነበር ሁላ በጣም ሰው እንዴት እንደዚህ ሆናል ሴት አይደለች እንዴ ክብሯን አጠብቀም ምናምንም ላይ ነው ነበር
ግን በቃ ከሆነ ጊዜ በኋላ አላቀም እንጃ ብቻ የሆነ ነገር ለውስጥ ምን እንደምትወድላት አታውቅም እንጃ አዎ ማለት ምንድነው ከአሁን ማታ ከመጨፈር ውጪ ሌላ ምንድነው ሰዎች ስለሸኙዋት ነው ምንድነው እሷን በመጥፎ እንድታስባት ያደረገ ምንድነው ሌላ ወሬም መስማደው ስለሷ ማለት ነው ያው ግን አላምንም ብዬ ዝም ብያለሁ ስማይ ድረስ ማን ቢ ተቀራረባችሁ ግን በደንብ ክሎዝ ነን መቀራረብ በጣምም ሳይሆን ግን በቃ እንቀራረባለን እናወራለን ምናምን እኮ ምናልባት ሰዎች ከሚያወሩት ሌላ ደግሞ የሆነ ነገር ሊኖራት ይችላል አዋናው አንተ አሁን ብዙ ከባድ ነገር አይደለም አሁን ተማረግ ያለ ተቀራረቡና ጓደኛዋን ምን ያለ ዝም ብለ ጓደኛዋ ሁናት ኦኬ ከዛ በደም ያለው ነገር አሰ ተሳካለ ተቀራረቡ የውይ የበለጠ ይወደድካ ትሄዳለ ሰው ካለም ታቃለ ሁሉን ነገር ታቃለ ብቻ ስትቀራረቡ ከዛ እሷም እንግዲህ ላንተ ሚኖራት ስሜት ደሞ አናውቅም ከዛ ደሞ ምናልባት ደሞ ስትቀራረቡ ከዛ ነገር ደሞ ልትቀንስ ትችላለች አንተ ወደምትፈልገውም ልትመጣ ትችላለች እኮ ይሁን ይስጥኩኝ ከበደኝ ማለት እምናወራው ወሬ ሁላ ራሱ ስለ በቃ በግድ ነው ወደ እሷ እንት እንደማረግ እየመከርካለሁ እሷ ወደምትወራው ወሬ ስለማግባት እየመከርካለሁ ስለ ጭፈራ ምናምን ነው የምታወራው ስለ ጭፈራ ምናምን ነው የምታወራው አው እንደዚህ አይነት ላይፍ ነው የሚመጣት እኔ ደግሞ በዚህ በተቃራኒ ወክናለሁ አው እኮ እንግዲህ ይሄ ያንተ ምርጫ ነው ያም ደግሞ የሷ ምርጫ ነው እንግዲህ የሷም የመዝናናት መብት አላት ከፈለክና እሷ አስፈልግ ነው አብራችሁ የምትሆኑት አው ስለዚህ በቃ ተቀራረብና ከት ከሚመቸህ ከሆነ ሁኔታው አይመቻል ማይሆን ከሆነ ደግሞ ትተዋለ ኦኬ ግን ለዚህ ሁሉ ግን መጀመሪያ መቀራረብ አለባችሁ አው አውራት ተቀራረቡ ጓደኛ ሆኑና ከዛ በኋላ እንግዲህ የሚሆነው ይታያል ኦኬ አው